እንዳንተ ደስ የሚል አባት የለም እዚህ ዓለም ውስጥ። Are you ready? የኔ ማር ምንም ችግር የለውም አይዞሽ አንድ ቀረ ደርሰሻል። እሺ ፈተና እኮ ነው እሱ እኮ ፈተና ነው። እሺ በርዱስ ፈተና ነው ወይ አባ? አቤት። እንዳትወድ አባ ለኔ ጥሩ ነው ጥሩ አባቴ ለኔ ጥሩ ነው። የኔ ብቻ ዘላለም ዘላለም ስኬት ደስታማ ያለም ውባለም ዳዳ አይ ላቭ ዩ ቱ አይ ላቭ ዩ ቱ ዳዳ አይ ላቭ ዩ ኤላማን ባላለው ከልጄ ጋር ሰሞኑን ባደረግናቸው ፍሪስታይሎች ተደንቃችሁ ወዳችሁ የትገኛላችሁ ላላችሁ ያ ለአዲስ አመት በአርትስ ቲቪ መተናል ያለንን ደሞ እንኩ ብለናል ስንገናኛኔ ትምታችንን ትረዳላችሁ የሚገርም ብቃታ ያላችሁ ቤተሰቦቼ አድናቂዎቼ ጓደኞቼ የጓደኞቼ ቤተሰቦች ሁላችሁም በቤታችሁ ባላችሁበት ምርጥ በዓል ይኖራችሁ በድጋሚ እንኳን አደረሳችሁ። በአርትስ ቲቪ እንገናኝ ለአዲስ አመት ያ ይመቻችሁ።